ኢንዱስትሪ ዘርፍ ለአንድ ሺህ ወጣቶች የስራ እድል የሚፈጥር ስምምነት በንግድና ኢንዱስትሪ ሚኒስቴርና በማስተር ካርድ ፋውንዴሽን መካከል ተፈረመ። በማስተር ካርድ ፋውንዴሽን የተቀረጸው ብሪጅስ የተባለ የወጣቶች የስራ እድል ፈጠራ ፕሮግራም በኢትዮጵያ ፈርስት ኮንሰልት ከተባለ ተቋም ጋር በትብብር ይተገበራል ተብሏል። አባዲ ወይናይ። የንግድና ኢንዱስትሪ ሚኒስቴር የቆዳ ኢንዱስትሪ ዘርፍን ለማሳደግና የገበያ ትስስርን ለማጠናከር እየሰራ መሆኑን ገልጸዋል። ታዲያ ሚኒስቴር መስሪያ ቤቱ ለወጣቶች የስራ እድል የሚፈጥርና በአምራች ዘርፍ የተሰማሩ አነስተኛና መካከለኛ ኢንተርፕራይዞችን ለመደገፍ የሚያስችል ስምምነት ከማስተር ካርድ ፋውንዴሽን ጋር ተፈራርመዋል። በፋውንዴሽን የተቀረጸው ብርጅስ የተሰኘው የወጣቶች የስራ እድል ፈጠራ ፕሮጀክት ከኢትዮጵያ ፈርስት አማካሪ ድርጅት ጋር በመተባበር የሚተገበር ነው። በዚህ ስምምነት የቆዳ ኢንዱስትሪ ዘርፍን ለማሳደግ ትኩረት እንደተሰጠበት ተገልጿል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የስራ እድል ፈጠራ ለማሳደግ ስምምነቱ ያግዛል ብለዋል። ዛሬ የተስማማ ነው ከማስተር ካርድ ፋውንዴሽን ነው። የስምምነቱ ዋና ዓላማ ሁለት ጉዳዮች ላይ ነው። አንደኛው የስራ እድል ፈጠራ ላይ የሚያተኩር ነው። የዩኒቨርሲቲ መሩቃን በአነስተኛና መካከለኛ ኢንዱስትሪዎች ውስጥ የስራ እድል የሚያገኙበትን ሁኔታ ለመፍጠር ነው። ይሄ ወጣቶች ወይም ምሩቃን በትምህርት ቆይታቸው ያገኙትን እውቀት በስልጠናም በታገዘ መንገድ እስከ 3 ወር የሚደርስ የተግባር ስልጠናም እንዲያገኙ በማድረግ በኢንዱስትሪዎች ውስጥ የስራ እድል እንዲያገኙ የማመቻቸት ስራ ነው። የመጀመሪያው ፌዝ ላይ 1000 ለሚሆኑ ዜጎች የስራ እድል የሚፈጥር ነው። በቀጣይ ዓመታት ግን ለ51000 ዜጎች እንደዚሁ በሁለት ዓመት ውስጥ በዚህ ፕሮግራም የስራ እድል ለመፍጠር ነው የታሰቡ። ከዚህ በተጨማሪም በአነስተኛና መካከለኛ ኢንተርፕራይዝ ለተሰማሩ የቆዳና ቆዳ ውጤት አምራቾች የገበያ ትስስር ለመፍጠር ስምምነቱ ትኩረት ማድረጉን ሚኒስትሩ ገልጸዋል። ሁለተኛው ደግሞ በሀገር ውስጥ ባሉ ማኑፋክቸሪንግ ኢንዱስትሪዎች የተመረቱ ምርቶች ገበያ እንዲያገኙ አምራቾችን የመደገፍ ስራ ነው። የመጀመሪያው ከትምህርት ቤት ቦርሳና ጫማ ጋር ተያይዞ የሚሰራ ነው። በዚህ የትምህርት ቤት የቦርሳና ጫማ ፕሮግራም ብዙ ምርቶችን በነፃና ቀለል ባለ ዋጋ ለተማሪዎቹ የማድረስ ፕሮግራም ያለበት ነው። ይሄ ድጋፍም በማስተር ካርድ ፋውንዴሽን እና በብሪጅ ፕሮግራም አማካኝነት የሚፈጸም ይሆናል ማለት ነው። በሀገር ውስጥ ያሉት የቆዳ ኢንዱስትሪዎች የማምረት አቅማቸው እጅግ በጣም ከፍተኛ ነው። ነገር ግን ባለፉት ዓመታት ከኮቪድ ጋር በተያያዘ በተፈጠሩ ችግሮች ብዙዎቹ ኢንዱስትሪዎች ምርታቸውን ቀንሰው ቆይተዋል። አሁን የዚህ የስኩል ባግና ጫማ ኢኒሽቲቭ እንደገና መልሰው ኢንዱስትሪዎቹ አቅማቸውን እያሳደጉ ያሉበት ሁኔታ ነው ያለው። በኢትዮጵያ የማስተር ካርድ ፋውንዴሽን የአፍሪካ ወጣቶች ስራ ፈጠራ ተወካይ አቶ አለማየሁ ኮንዴ ፋውንዴሽኑ የስራ ፈጠራን ለማበረታታት ትኩረት ሰጥቶ እየሰራ ነው ብለዋል። ዛሬ የተፈራረምነው የመግባቢያ ሰነድ እቅዳችንን ለማሳካት አንድ እርምጃ መራመዳችንን የሚያመላክት ነው። በዚህ ስምምነት የስራ እድል መፍጠር፣ የሀገር ውስጥ አምራቾችን ማበረታታትና የገበያ ትስስር መፍጠር ትኩረት ተደርጎበታል። በቀጣይም በሌሎች ዘርፎች በቅንጅት እንሰራለን። የአምራች ዘርፍን ልዩ ትኩረት በመስጠት ለሀገር የሚያበረክተውን አስተዋጽኦ ለማጠናከር እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር ገልጿል።